زاري بقربو ريبورت مسرات كزاري جمرو يا كلل ليو هايل ميبال ادريايت مواكر يلم اينورم يلم تتناقوال سراجن تتناقوال اهون يمنسراو سرا كاون بوالا يتنطبطبا نغر يماستكاكل يماستكاكل نغر نو ودي مدبو يماغواغاز نا يماسغبات مدبو لا يغباون دمو سلطنا اورينتيشن يمستت ي بوليس سنلبونا اندلابس يميادرغ سلطناوچ مستت تدناغرو يتنطبطبه ملسو ماسغبات አይነስራዎች ናቸው የሚቀሩት ስለዚህ ሊዮ ኃይል የነበረው አሁን በየገባበት ምድቡ መከላካ የተባለው ወደ መከላካ ይሄዳል ፌደራል ፖሊስ የተባለው ወደ ፌደራል ፖሊስ ይሄዳል የክልል የተባለው ደግሞ እንደ ፖሊስ አክት ያረጋል አዛዡ የፖሊስ ኮሚሽነር ይሆናል በሊዮ ኃይል ስም ከቦታ ወደ ቦታ የሚንቀሳቀስ በልዩ ኃይል ስም ተልኮ የሚቀበል ግዳጅ የሚቀበል ኃይል አይኖረንም ማለት ነው። ስለዚህ አደረጃጀቱ የመከላከያ ሰራዊት አለ የፌደራል ፖሊስ አለ የክልል መደበኛ ፖሊስ አለ የክልል ሚሊሻ አለ ይሄ ነው። ከዛ ውጪ ያለው በሙሉ ህገወጥ አደረጃጀት ስለሆነ እንደ ህገወጥነቱ መስተካከል አለበት። አግራችን አሁን በዚህ ባለፈው የለውጥ አመታት ውስጥ ገብታበት ከነበረው ችግር በከፍተኛ ደረጃ ተመንጭቃ እየወጣች ነው ወደ ምን ፈልገው የለውጥ ጉዞ ለመግባት አንዱ ደንቀራ የነበረው ጸጥታ ነው። ጸጥታው አሁን መልካም እየሆነ ነው። የትግራይ ያለው ጉዳይም በጥሩ ሁኔታ እየሄደ ነው። አሁን ደግሞ ሰሞኑን ትላንትናና ዛሬ የተመታ ያለው ከበሮ ሱዳን ወረረ ገባ ወያኔ ተጠጋ አራት ድሽቃ ተኮሰ ምናምን የሚል የለቀቁ ነው። አንድ ርምጃ ከነበረበት የተራመደ የሱዳን ወታደር የለም። ሁለተኛ አንድም ርምጃ የተራመደ የቲፒኤልኤፍ ሰራዊት የለም።